ሰላም በያላችሁበት ይድረስ እያለን በዛሬ ልትወጡ አዳዲስ ትኩስና ወቅታዊ መረጃዎችን ላስደምጣችሁ የእናንቱ ቻናል በሆኖ በዚሁ በዜና ዩቲብ ቻናል ተገኝቻለሁ ተመልካቾቻችን ለዚህ የዩቲብ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ እንዲሁም የደውል ምልክታን መረጃን ቤተሰብ ይሆኑ እንላለን ወደ ቀዳሚ መረጃዎችን ስናልፍ የኢቢሲ ምክትል ዋና ስራ አስፈጻሚና የኮፖሬት ዘርፍ ኃላፊ የነበሩት አቶ አባይነ ጌታ ከዚህ ዓለም በሞት ተለዩ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ምክትል ዋና ስራ አስፈጻሚ እና የኮርፖሬሽን ሰርፋ ኃላፊ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ምክትል ዋና ስራ አስፈጻሚ እና የኮርፖሬት ዘርፋ ኃላፊ የነበሩት አቶ አባይነ ሙሉ ጌታ ባደረባቸው ህመም በህክምና ሲረዱ ቆይተው በትላንትና ሁለት ሐምሌ 28 ቀን 2018 ዓ.ም. ምረት በ37 ዓመታቸው ከዚህ ዓለም በሞት ተለይተዋል። በአዲስ አበባ ሳርቤት አካባቢ በ1978 ዓ.ም. ምረት የተወለዱት አቶ አባይነ በትምህርታቸው በቢዝነስ አድሚኒስትሬሽን በማስተርስ ዲግሪ አግኝተዋል የሥራ ህይወታቸውን የጀመሩት በ2000 ዓ.ም ረት በኢንፎርሜሽን መረብ ደህንነት አስተዳደር ውስጥ የበጀት ሠራተኛ በመሆኑም ነበረ በመቀጠልም ወልቂጤ ዩኒቨርሲቲ አንድ መምህሩን ለ 12 ክፍል መልቀቂያ ፈተና አስፈታኝነት ተመድበው ባቀኑበት ጎንደር ከተማ ሕይወታቸው ማለፉን ይፋ አድርጓል በወልቂጤ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር የነበሩት ታደሳ አበበ አገር አቀፍ የ12ተኛ ክፍል መልቀቂያ ፈተና ለመስጠት ወደ ጎንደር ዩኒቨርሲቲ በፈታኝነት ተመድበው በሄዱበት ሐምሌ 27 ቀን 2015 ዓ.ም ምረት ህይወታቸው ማለፉን ተቋሙ አመልክቷል በ38 ዓመታቸው ከዚህ ዓለም በሞት የተለዩት መምህር አደስ አበበ በወርቂጤ ዩኒቨርሲቲ ከህዳር 209 እስከ 2013 ዓ.ም .ም በእንግሊዝኛ ቋንቋና ስነ ጽሁፍ ትምህርት ክፍል በመምህርነትና በኃላፊነት ያገለገሉ ሲሆን ከየካቲት 2013 ዓ.ም ጀምሮ ህይወታቸው እስካለፈበት ቀን ድረስ የማህበራዊ ሳይንስ ስነሰብ ኮሌጅ ምክትል ዲን በመሆን እያገለገሉ ነበር መምህር ታደስ አበበ ባላት ዳርና ልጆች አባትም ነበሩ የሸኔ ታጣቂዎች በጉራጌ ዞን ቡይ ከተማ በሚገኘው ፖሊስ ጣቢያ ላይ ጥቃት መፈጸማቸው ተገለጸ በደቡብ ክልል በጉራጌ ዞን የሶዶ ወረዳ ዋና መቀመጫ በሆነችው ቡይ ከተማ ራሱን የኦሮሞ ነጻነት ሠራዊት ብሎ በሚጠራው እና በመንግስት ሸኔ በሚል በአሸባሪነት የተፈረጀው ኃይል በከተማው በሚገኝ ፖሊስ ጣቢያ ላይ ጥቃት መፈጸሙን ነዋሪዎች ለአዲስ ማለዳ ገልጸዋል ታጣቂዎች ጥቃቱን የተፈጸመበትን በረቡ ሐምሌ 26 2015 ዓ ም ለሊት አምስት ሰዓት ገደማ መሆኑን የጠቆሙት ነዋሪዎቹ ጥቃቱ በፖሊስ ጣቢያ የታሰሩትን ከሰላሳ በላይ የሽብር ቡድን አባላት ለማስፈታት መሆኑን ተናግረዋል የታጣቂ ቡድኑ አባላት ወደ ከተማው የገቡት በሞተር ሳይክልና በባጃጅ ተሽከርካሪ መሆኑን ጠቅሰውም ከፖሊስ ጣቢያው ጠባቂ ፖሊሶች ጋር ለአንድ ሰዓት ያህል የዘለቀ የተኩስ ልውውጥ ማድረጋቸውንም አያይዘው ገልጸዋል በመጨረሻም በከንባታና የዱራሚ አካባቢ ወጣቶች በትላንትና ሁለት ተቃውሞ ሲያሰሙ ውለዋል በአዲሱ ማዕከላዊ ኢትዮጵያ ክልል የተደረገው የዚህ የተቃውሞ ምክንያት በክላስተር ሴክተሮች በመመደብ ሂደት ለከንባታና ጠንባሮ ዞን አንድ ሴክተር ብቻ ነው የተሰጠው ለአንዳንድ ዞኖች ስምንትና አስር ሴክተሮች ተመድበው ለከምባታ አንድ ብቻ መስጠት ኢፍታዊ ነው ሲሉ ነው አደባባ ወጡት ሰልፈኞቹ የከምባታ ጠንባሮ ዞን ብቻ ሳይሆን የሀላባ ቁሊቶ የተደረገበት ምደባንም አግባብ አይደለም ሲሉም ተደምጠዋል ተመልካቾች ለዛሬ ጄላቾ የቀረብኳቸው መረጃዎች አኝን ይመስሉ ነበረ እስከ መጨረሻው አብራችሁን ስለቆያችሁ ያመሰገንን በሌላ የዜና መረጃዎች እስከምንገናኝ መልካም ቀን ይሁንላችሁ